አሸባሪው ህወሓት በሀገሪቱ ካደረሳቸው በርካታ በደሎች ውስጥ አንዱ ማሳያ የሚሆነው በመከላከያ ኢንዱስትሪዎች ውስጥ የተደረገው ምዝበራ ነው። በዚህም የመከላከያ ኢንጂነሪንግ ኢንዱስትሪዎችን ጨምሮ በሌሎች ተቋማት ላይ ከፍተኛ ኪሳራ አድርሷል። ኪሳራ የደረሰባቸው ተቋማት በተሰሩ ጠንካራ ስራዎች የተቋቋሙበትን ዓላማ ለማሳካት የሚያስችል እንቅስቃሴዎችን ጀምረዋል። የዚህ ማሳያ የሆነው የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ከነበረበት ኪሳራ ገግሞ ከ19 ሚሊዮን ብር በላይ የሚገመት የትጥቅ ድጋፍ ለመከላከያ ሰራዊት አበርክቷል። ድጋፉ ተቋሙ የተቋቋመለትን ዓላማ ለማሳካት እየሰራ መሆኑን የሚያረጋግጥ ነው። ለሰራዊቱ የምንለው ተቋምህ ቢገድሉትም ከሞተበት ተነስቶ ማምረት ችሎ ራሱን አደራጅቶ በላቀ ደረጃ ቴክኖሎጂ የሚያመርትበት የቴክኖሎጂ ባለቤት አንተን የሚያደርግበት የተከበርክ እንዲሆን እንድትሆን ሊያደርግ በሚችልበት ደረጃ ራሱን እያደራጀ በመሆኑና ቀና ማለትም ስለጀመረ ይህንን የትጥቅ ድጋፍ ተቋሙም ከተቋቋመበት ተልእኮ አንጻር የሚመጥነውን ድጋፍ ደገፈም አንልም። ገና ብዙ እንደግፋለን። ተቋሙ ከህልውና ዘመቻው ጀምሮ አሁን ድረስ እያደረገ ያለው ተሳትፎ የተቋቋመለትን ዓላማ ለማሳካት ተስፋ ሰጭ ስራ እየሰራ መሆኑን የሚያረጋግጥ ነው ብለዋል። የሁሉም ክልሎች ልዩ ኃይሎች፣ የሁሉም ክልሎች ሚሊሻዎች በማስታጠቅ ከፍተኛው ሚና ነው የተወጣው። እንዲህም በማድረጉ ሰራዊታችን ከጀርባው የሚደግፈው እንዲያገኝ በማድረግ በጣም ከፍተኛ ስራ ሰርተናል። የኦሮሚያ ክልል የኦነግ ሸኔን ወጥሮ የያዘው በዚህ ተቋም በሚያስታጥቀው ትጥቅ ነው። በአብዛኛው የአማራ ልዩ ኃይል፣ የአማራ ፖሊስ አሁን ባለበት ደረጃ የደረሰው በዚህ ተቋም ድጋፍ ነው። አናብስቶቹ የአፋር ልጆች አሸባሪውን የቀጠቀጡት የነሱ የማይበገር ልብ፣ የነሱ የማይበገር ኢትዮጵያዊነት፣ የነሱ ጀግንነት ከፊት የሚመራ ሲሆን ከኋላ ግን የሚገድሉበትን ትጥቅ በማስታጠቅ ይሄ ተቋም ትልቁን ሚና ነው የተጫወተው፣ አሁንም እያደረገው ነው። ሰራዊቱ አሸባሪው ቡድን በመከላከያ ሰራዊት ላይ ያደረሰውን በደል ተቋቁሞ እያሳየ ያለው ጀግንነት አስደናቂ ነው ብለዋል። ጦርነቱ እጅግ በጣም የተለየ የሚያደርገው ይሄ ሰራዊት መሪዎቹ የሚከዱትም ከድተው፣ ያልከዱትም ታፍነውበት፣ ያልታፈኑትም ተገለውበት አዲስ መሪ እየፈጠረ ግን ጦርነት እያሸነፈ ያለ ሰራዊት መሆኑ ነው። ይሄ ሰራዊት እውነተኛ የኢትዮጵያ ምልክት ነው። የህልውና ዘመቻው እንዲሳካ በርካታ ጥረት እያደረጉ ያሉ ኢትዮጵያውያን በሙሉ ምስጋና ይገባቸዋል ያሉት በመከላከያ ሚኒስቴር የሀብት አሰባሳቢ ብርጋዴር ጀነራል አስረሳ እያሌው የተደረገው የትጥቅ ድጋፍ አሁን ላለው ሁኔታ ከፍተኛ ጠቀሜታ አለው ብለዋል። ለተለያዩ የጸጥታ አካላት ትጥቅ በማሟላት ከፍተኛ አስተዋጽኦ እያደረገ ነው ያለ ለሰራዊታችንም ግዳጁ ስኬታማነት አስተዋጽኦ በጣም ከፍተኛ ነው። አሸባሪው ቡድን የሀገሪቷን ሰላም በማናጋት የእርሻ ወራትን የጦርነት ጊዜ በማድረግ እያደረሰ ያለውን ኪሳራ ለማሳጠር ዜጎች ከመቼውም ጊዜ በላይ በጋራ እንዲቆሙ ጥሪ ቀርቧል።